በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እሺ፣ ምን ላይ ነበር ያቆም ነው? የእድሜዋን ነው አይደል? የእመቤታችን እድሜ 64 የሞላው እንዴት ሆኖ ነው የሚለውን ነው የተነጋገር ነው። እሺ፣ ዛሬ የምንማማርበት ዋናው ሀሳብ ደግሞ ጨርሰናል። ለነገሩ ትንሽ ነው የቀረን። ጊዜ ካለ ነገረ ቅዱሳንን ዛሬ እንጀምራለን፣ ካልሆነ ደግሞ በዚሁ የእመቤታችንን በዚሁ በአንድ ፔሪድ አጠቃላይ እንጨርሳለን። ትንሽ ነው የቀረን። እሺ፣ አጠቃላይ እንደ መግቢያ ነው። እሺ፣ ካላይ ላይ ስትገቡ፣ ሁለተኛው ዓመት ላይ ስትገቡ፣ የሚቀጥለው በጋ ላይ እንደ መግቢያ እንዲሆናችሁ ተብሎ ነው እንጂ በጣም ሰፊ ነው። እየተውኩት እያለፍኩት መሀል ላይ የሚነሱ ጥያቄዎች አሉ። የሚነሱትን ጥያቄዎች ለማንሳት እንሞክራለን። እነዚህ ኮመን የሚባሉ ጥያቄዎች አሉ፣ የተለመዱ። ከተለመዱት ውጭ ደግሞ ወደ ውስጥ ስትገቡ ደግሞ በጣም ብዙ ዘንዶ በእመቤታችን ላይ አፉን የሚከፍትበት በሴቲቱ ፊት ቆመ ብዬ እንደነገርኳችሁ በእመቤታችን በቅድስት ድንግል ማርያም ላይ እንደፈለገ የሚሳለቅበትና ከነ ንስጥሮስ ከነ አሪዮስ ከነ በሩት እመቤታችንንም ሌሎችንም ቅዱሳንን ሲያንቋሽሹ ከነበሩት ጊዜ ጀምሮ እስካሁን ድረስ አለቀቋትም። ቅድስት ቤተክርስቲያንንም እመቤታችንንም አለቀቋቸውም እና ብዙ ጥያቄዎችን ያነሳሉ። እነዛን ጥያቄዎች ካላይ ላይ በደንብ ታገኙታላችሁ። ነገረ ማርያም ጠንከር ብሎ የምታገኙት ይመስለኛል። ከተገናኘንም ሰየው ጥሩ ነው። ሁለተኛ ዓመት ላይ በደንብ በሰፊው እናየዋለን። ያልተነሱ ብዙ ጥያቄዎች አሉ። ለዛሬ ግን የመረጥኳቸው ሶስት ጥያቄዎች አሉ። እነዚህ ሶስት ጥያቄዎች አንስተን እንወያይባቸዋለን ማለት ነው። የመጀመሪያው ማቴዎስ 1:25 ላይ ያለውን የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል ይዘን እናብራራዋለን ማለት ነው። የበኩር ልጇን እስክትወልድ ድረስ አላወቃትም። የበኩር ልጇን ማቴዎስ 1:25 ነው። እሺ፣ ማቴዎስ 1:25 የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል ይዘው እንደፈለጉ ይናገራሉ። ምን ለማለት ተፈልጎ ነው ይሄ ለማለት የፈለገው እንዲህ ለማለት ፈልጎ ነው ብለው ነው እንጂ የሚናገሩት። ምን ለማለት ተፈልጎ ነው ብሎ የሚጠይቅ የለም። ወይ ሊቃውንትን ወይ የቀደሙ አባቶችን ወይም ደግሞ የተጻፉ መጽሐፍቶች ካሉ አይቶ አመዛዝ ነው። ህሊና መቼም ነግሬያቸዋለሁ፣ ህሊና ይዳኛል፣ ህሊና ፍርድ ይፈርዳል። ኪሳችን ውስጥ ወደሚገባው ገንዘብ እያተኮርን ወይም ደግሞ ወደ ባንክ አካውንታችን ውስጥ ወደሚገባው ገንዘብ እያተኮርን አይምሯችን ተሰርቆ ይሆናል ወይም ደግሞ በዛ መስመር ይሆናል እንጂ ከባድ ነው። እንደዚህ የህሊናን ፍርድ ብንሰባው ከባድ ነው የሚሆነው። እና ብዙዎቹ ይሄንን ቃላት እነሱ በሚመቻቸው እየተረጎሙ ስለዚህ ቃል ምን ትላለህ ሲባል አንድ ፕሮቴስታንት እኔ ስለዚህ ቃል የምለውማ እንዴ የበኩር ልጇን ያለው ጌታ የበኩር ልጇ ነው። ከዛ በኋላ ግን እሱን ከወለደች በኋላ ግን ሌላ አዲስ ህይወት ወይም አዲስ ትዳር መስርታለች ድንግል ማርያም ብለው ነው የሚያስቡት። እና ይሄን ቃል ይሄ የበኩር የሚለው የመጀመሪያ ልጅ ማለት ነው አይደል? እዚህ ውስጥ ለቤተሰብ የመጀመሪያ ልጅ አለ? አይዟችሁ፣ እንደ ፈርዖን ዘመን የመጀመሪያ ልጅ የመጀመሪያ ልጅ ይቀሰፋል የሚባለውን ሲሰማ ነው ፈርዖን እስራኤልን የለቀቀው አይደለ? ዘጠኝ ነው ወደ ስምንት ዘጠኝ የሚሆኑ መቅሰፍቶች ደርሰውበት የበኩር ልጅ ይሞታል፣ የበኩር ልጅ መሞት ጀመረ ሲባል እሱ ራሱ ለቤተሰቡ የበኩር ልጅ ነው፣ ልጁም ራሱ ደግሞ የመጀመሪያ ልጁ ነው። ስለዚህ ከቤት ውስጥ ስንት ሰው ሊሞትበት ነው? ራሱና ልጁ ሊሞት ነው። ስለዚህ አይ ለቃለው ህዝቡን ብሎ ህዝቡን ለቀቀ። የበኩር ልጅ ማለት ሁልጊዜ የእናቱን ማህፀን ከፍቶ የወጣ ማለት እንጂ እሱ ከተወለደ በኋላ ግዴታ ሁለተኛው እንደሚያስፈልገዋል ማለት ነው? እንደዛ ነው። እስቲ ዝም ብላችሁ አስቡ። እስቲ በሰለጠነ በ12ኛ ክፍል ድረስ በተማረ አይምሯችን እናስቡ እስቲ መጽሐፍ ቅዱስ ሳንገባ መንፈሳዊ ነገር ሳንሰግድ ሳንጾም ሳንጸልይ ማለት ነው። እውነቴን ነው። የመጀመሪያ ልጅ ማለት ቤት ውስጥ ወይ እሱ እኮ በቃ የመጀመሪያ ልጅ ነው ማለት። ሁለተኛ ልጅ አለሽ ወይ ተብላ ስትጠየቅ አይ የለኝም ብላ ልትል ትችላለች አይደለ? ግን የመጀመሪያ ልጇ ነው ሲባል ወይም የበኩር ልጇ ነው ሲባል
ግዴታ ወንድም አለው ማለት ነው ወይም እህት አለው ማለት ነው? እንደዛ ነው። አሁን እስቲ እንያቸው። በኩር የሚለውን ቃል በመጽሐፍ ውስጥ እንየው ምን ማለት ነው። በኩር የምትለውን ቃል ብቻ ነው አሁን እንያት። የበኩር ልጇን እስክትወልድ ድረስ የሚለውን እየዘረዘርን እያንዳንዱ ቃል እናያዋለን። ዘጸአት 13 ምዕራፍ 1 ማለት ነው። ዘጸአት 13 ቁጥር 1 ዘጸአት 13 ቁጥር 1 ቃሉ በእስራኤል ልጆች ዘንድ ከሰማይም ከእንስሳም ማህፀን የሚከፍት ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው አለ ይላል እግዚአብሔር። ለሙሴ ነው የሚነግረው። በእስራኤል ልጆች ዘንድ ከሰውም ከእንስሳትም ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው አለ። የመጀመሪያ ልጅ ማለት ምን ማለት ነው? የእናቱን ማህፀን ከፍቶ ይወጣ ሰውም ይሁን ምንም እንስሳ ነው። ላምም ትውለድ በግም ትውለድ ሁሉም ነገር ለእኔ ቀድስልኝ አለው። ከእንስሳም ከምንም ከሰውም ለእኔ ቀድስ ማህፀንን የሚከፍት ነው የሚለው። ሲጀምር በኩር የሆነ ማህፀንን የሚከፍት ስለ ቃሉ ነው የሚያወራው። ይሄ በኩር ማለት ነው። አንዲት በግ አንድ ወልዳ ልታቆም ትችላለች። አንዲት ላም ልክ እንደዛው አንድ ወልዳ ልታቆም ትችላለች። ደግሞ ሁለትም ሶስትም ልትወልድ ትችላለች። ይሄ በኩር የሚለው ቃል እኛ አእምሯችን ውስጥ ግዴታ ማርያም እንድትወልድ ፈልገን ከሆነ አሰየው ጥሩ ነው። እንድትወልድ ፈልገን ከሆነ በግድ ግን ወልዳለች ብለን ግግም ማለት አንችልም። ምክንያቱም ቃሉ ስለምንድን ነው የሚያወራው? ማህፀንን የሚከፍት የመጀመሪያውን ለእኔ ቀድስልኝ አለኝ ነው የሚለው። ከዛ ደግሞ እንደገና ደግሞ ይመጣል። ኢየሱስ ክርስቶስ ራሱ በኩር የተባለበት ቦታ አለ። በኩር ራሱ አንደኛ ማን ነው? ቆይ እንኳን እንለፈው። ቆላሲስ 1:17 ቆላሲስ 1:17 ቅዱስ ጳውሎስ ወደ ቆላሲስ የላከው መልእክት ነው። ከፍጥረታት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋል፣ እርሱም ከሁሉ በፊት ነው ይላል። ከፍጥረታት ሁሉ በፊት በኩር ነው፣ በእርሱና ለእርሱ ተፈጥረዋል፣ እርሱም ከሁሉ በፊት ነው። ስንት ልደት አለው ብዬ ነግሬያቸዋለሁ። ክርስቶስ ሁለት ልደት አይደለ? የመጀመሪያው ልደቱ ምንድን ነው? የተወለደው ነው አይደለ? ያለ ምን? ያለ እናት። ሁለተኛ ልደቱ ምንድን ነው? ያለ አባት። ከማን የተወለደው? ከድንግል ማርያም። ስለዚህ ከፍጥረታት ሁሉ በፊት በኩር ነው ሲል ይሁን ብሎ መፍጠር ሲጀምር ቃል የመጀመሪያ ልደቱ ሲገኝ የመጀመሪያ ልደቱ የምንለው እሱ ከፍጥረት ሁሉ በኩር ነው ይላል። ምንም አይነት ፍጥረት ሳይኖር የመጀመሪያ ልደቱ ነው የሚናገረው። ይሄ ከሁሉ ፍጥረት በፊት በኩር ነው ይላል። አሁን በኩር የምትለው ቃላት ግዴታ ሁለተኛ ልጅ ያስፈልጋታል ከተባለ፣ የመጀመሪያ ልጅ ነው ከተባለ ሁለተኛ ልጅም አለው። አንድ ነገር በኩር ካለ ሁለተኛ ልጅም አለው ማለት ነው ብለን ከተረጎምን አብ ሌላ ልጅ አለው ማለት ነው። አሁን አብ በኩር የአብ በኩር ነው የሚለው አይደል? እዚህ ጋር አብ በኩር ልጅ አለው። ከፍጥረታት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋል፣ እርሱም ከሁሉ በፊት ነው ይላል። ይሄ ማለት እንግዲህ ክርስቶስ በኩር ነው ካለ አብ አንድያ ልጁን ልኳል የሚለው ቃል ሊሰረዝ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አንድ ልጁን እሱን ልኮልናል። እግዚአብሔርን ማንም ሰው በዓይኑ ያየው የለም። እሱ ከአብ ተወልዶ የመጣው የአብ ልጅ የድንግል ማርያም ልጅ እሱ መጥቶ የአብን መልክ ተረከልን፣ አብ ምን እንደሚመስል መልኩን አሳየን ብሎ ዮሐንስ በወንጌሉ ጽፎልናል። አሁን አብም በኩር ልጅ አለው ከተባለ፣ ድንግል ማርያም በኩር ልጅ አላት ከተባለ ከዮሴፍ ወልዳለች አሉ። አብም ደግሞ በኩር ልጅ አለው ከተባለ ሌላ ልጅ አለው ማለት ነው፣ ተከታይ ልጅ አለው ማለት ነው ያስብላል አይደል? ስለዚህ ቃሉ አይሄድም። እንደገና ሌላ ማስረጃም አለ። ዕብራውያን ምዕራፍ 1 ቁጥር 6 ዕብራውያን ምዕራፍ 1 ቁጥር 6 አዲስ ኪዳን ውስጥ ነው፣ ቅዱስ ጳውሎስ ለዕብራውያን ሰዎች የጻፈው ነው። ትንሽ ጠንከር የሚለው የቅዱስ ጳውሎስ መልእክት ይሄ ነው። በኩር ወደ ዓለም ሲገባ ምን ማለቱ ነው? ወደ ዓለም ይገባ ማን ነው? ወደ ዓለም የመጣው ክርስቶስ ነው አይደለ? በኩር ወደ ዓለም ሲገባ ሲል ቀጥሎ ደግሞ እንደገና ወደ ዓለም ከገባ በኋላ ክርስቶስ ካረገ በኋላ ሌላ ሁለተኛ ልጅ ደግሞ እንደገና ይመጣል ማለት ነው። ቃሉ በቀጥታ ነው የሚያስረዳው። ስለዚህ ግዴታ በኩር ማለት ቀጥተኛ ትርጉሙ ምንድን ነው? ተቀዳሚና ተከታይ የሌለው ክርስቶስ። በኩር የሚለው ቃል ለክርስቶስ ነው። ለፍጥረት ግን በኩር ከፈለገ
ሁለተኛ ልጅ ሶስተኛ ልጅ መድገም ይቻላል። ከፈለገ ደግሞ በአንድ ልጅ ጸንቶ መኖር ይቻላል። ይሄ የፍጥረት ብዙ ተባዙ የሚለው ቃል ነው። የፍጥረትን ቋንቋ ወደ ፈጣሪ አምጥቶ ግግም ብሎ ማርያም ሌላ ልጅ ወልዳለች ይላል። በኩር የሚለው ቃል የመጀመሪያ ልጇ ከሆነ ሁለተኛ ልጅ ያስፈልጋል የግድ ብሎ ካሉ ደግሞ እንግዲህ ይሁንላቸው። እነሱ እንደሚሉት ከሆነ ሌላ ማርያም ያውቃሉ ማለት ነው። እሺ፣ ንጽጽር ነው፣ የንጽጽር ትምህርት ነው። እሺ፣ ለምንድነው ከሌሎች ጋር ማነጣጠረው? ነገ ይሄ ጥያቄ ይመጣባቸዋል። መናፍቃን ስለበዙ በየጎረቤቶቻችሁ በየቤቶቻችሁ ስለመጡ የዛሬ 30 ዓመትና 40 ዓመት የነበረና የዛሬ ስንት ዓመት በየአውቶቡስ ተራው በየምኑ በየፌርማታው ሰውን ልቡን የሚያደርቁበት አሁን ለነገሩ ትተዋል። እንደዚህ ምንድን ነው መሰላችሁ መጮህን የጀመሩት አይሰማችሁም? መገናኛ ላይ ወይ የሆነ ቦታ ላይ ማለት ቆሞ እንደዚህ መደራደር ማውራት የለም። ዝም ብሎ መጥተው ጮሆባቸው ጆሯችሁን ልክ እንደሚታገት ሰው ጆሯችሁን አግተውት ይቆዩና ከዛ በታክሲ ውስጥ ገብተው ይሄዳሉ። ሰው እንዳያናግራቸው ይሄ ስልጠና በስልጠና የሚሰጣቸው ይመስለኛል ሳስበው፣ ውይይት እንዳይፈጠር። ስለዚህ የእኛዎቹም መምህራን ሰባኪዎቹም ሰንበት ተማሪዎቹ ምን ማድረግ ጀመሩ? በቃ ያለን አማራጭ ምንድን ነው? 40ና 20 ደቂቃ ወስዶ ቁጭ ብሎ በስርዓቱ እነሱ የሚያነሷትን ጥያቄ መልስ መልሰን በቪሲዲም በዩቲዩብ ላይም በፌስቡክ ላይም በጽሁፍም በምንም በምንም በትኖ መልሱን እንዲያውቁት ማድረግ ነው። ምክንያቱም አያዳምጡም፣ ጆሮ የለም፣ በቃ ለመስማት አይፈልጉም። አሁን ይህንን እኛ እንወያየዋለን። እነሱ ቢሰሙት ግን ይድሉበት ነበረ፣ መልሱ እውነት ሆኖ ማለት ነው። እሺ፣ እስከሚለውን ደግሞ እኔ ውስቲ የበኩር ልጇን ይልን አይደል? እስከምትወልድ ነው የሚለው አይደል? አሁን የበኩር ልጇን እስከምትወልድ አላወቃትም ካለ አዳምና ሔዋን በዘፍጥረት ምዕራፍ 3 ላይ አዳምም ሚስቱን ሔዋንን አወቃት እሷም ወለደች አቤልና ቃየልን ስለሚል አወቃት የሚለው ተገናኙ ተኙ ነው ማለት ነው። እንግዲህ አወቃት የሚለው ቋንቋ በእነሱ ነው። ዘፍጥረት ላይም የሚለው አወቃት ማለት ከሔዋን ጋር ተኙ ማለት ነው። እዚህ ጋር ደግሞ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ክርስቶስን ከወለደች በኋላ አወቃት ማለት ነው። ልክ አዳምና ሔዋን አወቃት እንደተባለው እንደተገናኙት ዮሴፍም ከእሷ ጋር ተኝቷል ማለት ነው። ሎቱ ስብሐት እንኳን የእኛ ጆሮ የጠላት ጆሮ እንኳን ይደፈን። ይህን እንኳን ደግሞ መልሶ ራሱ የካደውን መልሶ አያዳምጠው። ቃሉ በጣም ከባድ ነው። እስከ የሚለውን ቃል እስቲ እስክትወልድ ድረስ የሚለውን እኔ ውስቲ እስከ የሚለው ምን ማለት ነው? እስክትወልድ ድረስ አላወቃት ማለት ከወለደች በኋላ አወቃት ማለት ነው ወይ? እስከሚለው ግዴታ ተከታይ ነገር አለ ወይ ማለት ነው የሚለውን እኔ ውስቲ አንደኛ እስከ ብላችሁ ጻፉና እስከ ብላችሁ ወይ አክብቡበት ወይ አስምሩበትና ከዛ ከጎኑ እስከ የሚለው ቃል ፍቺ ብላችሁ ጻፉበት። እስከ የሚለው ቃል ፍቺ ከላይ የጻፋችሁት የበኩር ነው አይደለ? በኩር ለሚለው እናንተ እንደሚገባችሁ ጻፉት። እስከ የሚለው ቃል ፍቺ ሁለት አይነት እስካዎች አሉ። አንደኛው ፍጻሜ የሌለውና አንደኛው ደግሞ ፍጻሜ ያለው እስከ። ጻፉበት፣ ከስር ሰረዝ አድርጉና ፍጻሜ የሌለውና ፍጻሜ ያለው እስከ። ብዙ እስካዎች አሉ በመጽሐፍ። እስቲ እንያቸው፣ እስቲ አንዳንድ ቃላቶችን አየት አየት እናርጋቸው። ሁለተኛ ሳሙኤል 6:23 ላይ እስከን በደንብ የሚያብራራልን ቃል አለን። ሁለተኛ ሳሙኤል 6:23 ላይ የሳኦል ልጅ ሜልኮል የምትባላለች። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ አልወለደችም ይላል። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ አልወለደችም አለ። ከሞተች በኋላ ወልዳለች ማለት ነው። ይሄም ማየት እስከ ይባላል። ፍጻሜ ምን ያለው? ያለው ነው የሌለው? ያለው። እስከ ሞተችበት ቀን ድረስ ልጅ አልወለደችም ካለ ከሞተች በኋላ ወለደች ማለት አይደለም። እሺ፣ ኢሳያስ 22:14 ደግሞ እንየው። ኢሳያስ 22:14 ይህ ነገር በሰራዊት ጌታ በእግዚአብሔር ጆሮ ተሰማ፣ እስከ ሞቱ ድረስ ይህ በደል በእውነት አይሰረይላቸውም። በቀጥታ ነው የሚናገረው። ደግሞ አለው ይህ ነገር በሰራዊት ጌታ በእግዚአብሔር ጆሮ እስከ ሞቱ ድረስ በደል በእውነት አይሰረይላቸውም። እቺ እስከ ሞቱ የምትለዋል ወይም እስከሚሞቱ ድረስ የምትለዋል አስምሩባት፣ ወይም ደግሞ ምናልባት ከጻፋችሁት። ይሄ ቃል ምንድን ነው የሚያሳየው? እንግዲህ እግዚአብሔር እስከሚሞቱ ድረስ ኃጢአታቸውን አይሰርይላቸውም ካለ ከሞቱ በኋላ ኃጢአታቸው ይሰረያል ማለት ነው። ግልጽ ነው ቃሉ አይደለ?
ስለዚህ ይሄ ምን ያለው እስከ ነው ደሞ ምን ያለው እስከ ፍጻሜ ያለው ነው የሌለው እ ፍጻሜ ምን የሌለው ነው አይደል አይዟችሁ አትጠራጠሩ እንዴ እሺ ቃሉን እንትን ስላልጻፋችሁት ወይ ሞባይል ቢኖራችሁ በዛ ላይ ቃሉን እያወጣን እናየው ነበር እሺ ሮሜ 4:14 ሌላ ደሞ ማስረጃ አለ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል ከምን ጀምሮ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ቅዱስ ጳውሎስ ይሄን የጻፈው ከሙሴ በኋላ ሞት የለም ማለት ነው አሁን ከሙሴ በኋላ ያሉ ሰዎች እስካሁን ድረስ በህይወት አሉ ይሄ ደግሞ ምን አይነት እስከ ነው ፍጻሜ ያለው ነው የሌለው ፍጻሜ የሌለው ነው አይደል አዎ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ አሁንም ድረስ ሞት ነግሷል አልነገሰም ሞት አለ እኮ የነፍስ ሞት ነው እንጂ ተወገደልን የስጋ ሞት ነው መጭቀረ የነፍስ ሞት ግን ተወግዶልናል ያ ማለት በንስሐ ታጥበን ገነት መግባት ይችላል ማለት ገነት ተከፍቶልናል እሺ ስለዚህ ቅዱስ ጳውሎስ ይሄን ቃል ጻፈው ለምንድነው ለምን እስከ ሙሴ ድረስ ሞት ነገሰ አለ ለምን እስከ መጨረሻው ድረስ ሞት ነገሰ አላለም ሲባል ከሙሴ በኋላ ህግጋት ተሰጡን ማለት ነው ሙሴ አይደል አምስቱን መጻፍቶች የጻፈው ኦሪት ዘፍጥረት ኦሪት ዘጸአት ኦሪት ዘሌዋውያን ኦሪት ዘኍልቍና ኦሪት ዘዳግም እነዚህን አምስቱን መጻፍቶች ጽፎ ለመጀመሪያ ጊዜ የመጀመሪያው መጻፍቶች ጽፎ ሰጠን ከዛ በኋላ 10ቱ ትእዛዛት ተጻፈልን በዛው ውስጥ ዘጸአት 20 ላይ እንዲያርጉ ይያለ እያንዳንዱን ቃላት ጽፎ ሰጠን ስለዚህ ከዛ በኋላ ሞት እንዳይነግስ ማለት ምን ማለት ነው የሰው ልጅ ቢያንስ ኃጢያቱን እንኳን ለይቶ እንዲያውቅ ህግጋት ተሰጡ ማለት ነው እሺ መዝሙር 110 ቁጥር 1 መዝሙር 110 ቁጥር 1 ይሄም ቅርብ ነው ማነው ቀላል ነው እግዚአብሔር ጌታዬን ጣላቶችን ለግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጣለህ ይላል ንጉስ ዳዊት ይሄን የተናገረው ስለ ክርስቶስ ነው ክርስቶስ ስለለበሰውም ስጋ ጭምር ነው ጌታ ጌታዬን ነው የሚለው እግዚአብሔርም ጌታዬን ለጣላቶችን ለግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጣለህ ይላል አንዳንዱ ቦታ ላይ እግዚአብሔር ጌታዬን ይላል አንዳንዱ ቦታ ላይ ደግሞ ጌታ ጌታዬን ይላል ንጉስ ዳዊት ጌታ ብሎ ጠራው እንደገና ጌታዬን አለ እውነት ንጉስ ዳዊት ለክርስቶስ የዘር ሐረግ ሆኖ እንደ አባቱ ከሆነ ጌታ ጌታዬን ለምን ይለዋል የሚለውን ፍቺ ለማምጣት ነው ይሄ ቃል ክርስቶስ የተጠቀመበት እንደገና ደግሞ ይሄ የዚህ ቃል ፍቺ ደግሞ ስታዩት ደግሞ ጌታ ጌታዬን ወይም እግዚአብሔር ጌታዬን ጣላቶችን ለግር መረገጫ እስካደርግልህ ድረስ በቀኝ ተቀመጣለሁ ሲል ጣላቶቹ እግሩ መረገጫ እስከሆኑ ድረስ ነው ማለት ነው ከዛ በኋላ አይገዙለትም ማለት ነው አሉ እንግዲህ ይሄ ፍጻሜ ያለው ነው የሌለው ነው ፍጻሜ የሌለው ነው ማለት ነው ጣላቶችን የግር መረገጫ እስካደርግልህ ድረስ በቀኝ ተቀመጣለሁ ጣላቶቹ የግሩ መረገጫ ከሆኑ በኋላ በቀኝ አይቀመጥም ማለት ነው ይላል እንደዛ ነው ማቴዎስ 28 20 ሌላ ማስረጃ አለው ደሞ ይሄን ቃል የሚያብራራልን ማቴዎስ 28 20 ላይ ማቴዎስ 28 20 ላይ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል እስከምን ድረስ እስከ ዓለም ፍጻሜ ከዓለም ፍጻሜ በኋላ ከነሱ ጋር አይደለም ነው አይደል ይሄ ምንድነው ፍጻሜ ያለው ነው ፍጻሜ የሌለው እስከ ነው ፍጻሜ የሌለው እስከ መጨረሻ ድረስ ዘላለም አሁን ዘላለም ብለን ስንል ዘላለም እስከ በቃ መቼ ዓለም እስከምትጠፋበት ጊዜ ድረስ ከዛ በኋላም ደግሞ እንደገና በነፍስም ደግሞ የሚቀጥል እድሜ ደግሞ አለ እስከዛ ድረስ ማለት ነው እቺ ዘላለም የምትለው ቃል በጣም ብዙ ትርፍች አላት እሺ ዘፍጥረት 8 7 ላይ ዘፍጥረት 8 7 ላይ የመጨረሻ ጥቅስ ናት ዘፍጥረት 8 7 ኖህ ቁራውን ልኮት ነበር ውሃው ጎላል አልጎደለም ብሎ ሂድና እይ ብሎ ልኮት ነበር እና ቁራውንም ሰደደው እርሱም ወጣ ውሃውም ከምድር እስኪጎድል ወይም እስኪደርቅ ድረስ ወዲያና ወዲህ ይል ነበር ይላል ውሃው እስከሚጎድል እስከሚደርቅ ድረስ ቁራውን ያየው ነበር ይንቀሳቀስ ነበር ማረፊያ አጥቶ ማለት ነው ያየው ነበር ግን አልተመለሰም መጽሐፍ ቅዱስም ይናገራል እንዳልተመለሰ አሁን ቁራው እስኪመለስ ድረስ እንትሏ ይሄ እስከምትሏ እስኪመለስ ድረስ ውሃው ከምድር ላይ እስከሚደርቅ ድረስ ቁራው ወዲያ ወዲህ ይል ነበር ሲል
ውሃው ከደረቀ በኋላ ተመልሷል ማለት ነው ቁራው? ታሪኩ እንደዛ አይልም አይደል? ውሃው ከደረቀ በኋላ ቁራው ተመልሶ መጣ አረፈ አይልም። በቃ በዛው እንደሄደ ነው የሚያሳየው። እቺ እስከምትለው አቃላት እንደዚህ ነው የምትፈታው በመጻፍ ውስጥ እንግዲህ። በከዛ ውጭ ከመጣችሁም ደግሞ እንዳልኳችሁ እስከ ማለት የግድ እስክትወልድ ድረስ አላወቃት ማለት ከወለደች በኋላ አወቃት ማለት አይደለም። ድንግል ማርያም የማክሰኞ እርሻ ነች ብያችኋለሁ። ፈተና ላይም ብዙዎቻችሁ ተሳስታችኋታል። የተወሰኑ ልጆች ናቸው የመለሷት። ድንግል ማርያም የማክሰኞ እርሻ ነች አይደለ? የሐሙስ እርሻ ነች ብዬ ስጽፍ እውነት ያላችሁ ብዙ ልጆች አላችሁ። ሐሙስ የተፈጠሩት በደረታቸው የሚሳቡ በእግራቸው የሚሽከረከሩ ናቸው። ከሰባቱ ሊቃነ መላእክት መካከል አራቱን ጥቀሱ ስል መጨረሻ ላይ ቅዱስ ጊዮርጊስ ያላችሁም አላችሁ። ጊዮርጊስ መልአክ አይደለም፣ ሰው ነው። ብዙ ሰዎች እናቶች ብዙ ሰዎች ኢትዮጵያ ውስጥ አለማወቃችን አይደለም፣ መጽሐፍ ቅዱስን ገድሉን እንኳን ራስን የዚህን ያክል አለማወቃችን በጣም ይከብዳል። እና ጊዮርጊስ ምንድን ነው? ሰው ነው አይደለም? እስጢፋኖስ ያላችሁም አላችሁ። መጨረሻ ላይ ገብርኤል ሁልጊዜ ሳርመው ሚካኤልን አስቀድሞ አላየሁትም። አብዛኛዎቻችሁ ከሀያ ምናምን በላይ ያመጣችሁት ናችሁ። ትንሽ ከ24 ከ25 በላይ ያመጣችሁት ናችሁ። ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል ያላችሁት በቅደም ተከተል አብዛኞቻችሁ ከገብርኤል የጀመራችሁት ስለምትወዱት ነው። እሺ ይሁን፣ ችግር የለውም። ዞሮ ዞሮ እስጢፋኖስም ቅዱስ ጊዮርጊስም መልአክ አይደሉም። መልአክና ሰው ይለያያል። ሁለቱም ቅዱስ ናቸው፣ ግን እኛ የሰው ቅዱስ ነን፣ ወይም ደግሞ ሰዎች የሰው ቅዱስ ናቸው፣ መላእክት ደግሞ የመላእክት ቅዱስ ናቸው። ይብቃል እስከ የሚለው ቃል በዚህ ተፈታ ማለት ነው። ይሄ እስክትወልድ ድረስ አላወቃትም የሚለው ቃላት የመጨረሻው አላወቃትም የምትለዋን ደግሞ እንያት እስቲ። ምንድን ነው አላወቃትም ማለት? አላወቃትም የምትለዋን ቃላት ደግሞ እንያት እስቲ። በሉቃስ ወንጌል ምዕራፍ 2 ቁጥር 41 ሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ ኢየሱስ ክርስቶስ በአስራ ሁለት ዓመቱ ከድንግል ማርያም ጋር ወደ ኢየሩሳሌም በዓል ሊያከብሩ ሄደው ነበር። የፋሲካ በዓል ሊያከብሩ ድንግል ማርያም፣ ዮሴፍና ኢየሱስ የአስራ ሁለት ዓመት ልጅ ሆኑ። እዚህ ውስጥ መቼም አስራ ሁለት ዓመት ልጅ የለም አለ። ስንት ዓመት ነው ዓመቱ? ክርስቶስ በነበረበት ሰዓት በሱ ልቢ ማለት ነው። ኢየሩሳሌም ፋሲካ በዓል ሊያከብሩ ሲሄዱ አክብረው ሲመለሱ ክርስቶስ ከድንግል ማርያምና ከዮሴፍ እጅ ላይ ጠፋባቸው። መጽሐፍ ቅዱስ ነው የሚናገረው እዚሁ ምዕራፍ ላይ ሉቃስ 2:41 ላይ ከእጃቸው ጠፋባቸው። ሲፈልጉት የአንድ ቀን መንገድ ነው የሚለው። የአንድ ቀን መንገድ ያክል ወደኋላ ዞር ብሎ ሲመለከቱ እየተከተላቸው አይደለም፣ ደነገጡ። የአንድ ቀን መንገድ ያክል ተጉዘው ድንግል ማርያም እንዲያውም ከአምስቱ ሀዘኖቿ መካከል አንዱ ይሄ ነው አይደለ? አምስት ሀዘናት አሉባት ድንግል ማርያም። ከአምስቱ ሀዘናቶች ውስጥ አንዱ ከጄጥ በጠፋህብኝ ቀን ወደኋላ ተመልሼ ኢየሩሳሌም ላይ ልፈልግህ በተመለስኩ ጊዜ ነፍሴ ከስጋ የተላቃ ነበረ፣ ተሳቅቄ ነበረ፣ አዝኜ ነበረ ብላ ካዘነቻቸው ሀዘኖች ውስጥ አንዱ ይሄ ነው። ቃል ሲገባላት ኪዳነ ምሕረት የተባለችበት ቀን ላይ የሚነበበው ማለት ነው። እና የዚህን ሰዓት ላይ ዮሴፍም እናቱም ኢየሱስ ክርስቶስ የት እንዳለ አላወቁም፣ ጠፍቶባቸው ነበር ይላል ቃሉ። ቃል በቃል እንዲህ ነው የሚለው፣ ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ ብላቴና ማለት በሱ ልሜ ማለት ነው። ቋንቋ አገላለጹ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ፣ ዮሴፍም እናቱም አላወቁም። እሱ በኢየሩሳሌም የቀረው እዛ ካህናቶች ከበውት፣ እሱ የሚገርም ቃላት እየተናገረ ሲያስተምራቸው፣ የሙሴን መጽሐፍት እየዘረዘረ የኢሳያስን መጽሐፍ እየተረከላቸው፣ ምን አይነት ህፃን ልጅ ነው አንተ? ከየት ነው የተማርከው? እኛ እንኳን በዚህ እድሜያችን ገና አንብበን ያልጨረስነው ብዙ መጽሐፍ አለ፣ እንዴት በዚህ እድሜ ይሄን ሁሉ አወቅ? እያሉ ከበውት ሲጠይቁት፣ እሱ ሲመልስላቸው፣ እሱ ሲጠይቃቸው ግን እነሱ ሲደናገሩ፣ ማርያምና ዮሴፍ ወደ ቤተ መቅደስ ሲመጡ ተገናኙ። ቤተ መቅደስ ውስጥ ልጄ ሆይ ስንፈልግህ ተሳቀቅን ተጨነቅን ብላ ድንግል ማርያም አናገረችው። አላወቁም። አሁን ይሄ ቃላት አላወቁም ማለት ምን ማለት ነው? አሁን ይሄ ከዚህኛው አላወቁም ከሚለው ከአዳምና ሔዋን ማወቅ ውጪ ነው አይደለ? አላወቁም ነበረ ምን እንደሆነ ኢየሩሳሌም እንደቀረ። ወደኋላ ዞር ብሎ አላዩም? ከኋላ እየተጫወተ እንደሚከተላቸው ህፃን ልጅ ክርስቶስ እየሄደ ነበረ። እሱ ግን መለስ ብሎ ሄዷል። እናቴ ታስባለች፣ አሳዳጊ ዮሴፍ ያስባል ብሎ ያላሰበው ለምን ይመስላችኋል? ይሄን የሚነግረኝ ሰው አለ? ለምንድን ነው ወደኋላ የቀረባቸው? ትጨነቃለች እናቴ ብሎ አስቧል አይደለ? ነው አላሰበም? ይህም ማወቅ ይቻላል አይቻልም? እስቲ በዛ እድሜው ይሄን ነገር ሊያስብ አንተ አሁን ለቤተሰብ አታስብም?
ያስባል አይደል? ይሄ ልጅ ያስባል። ክርስቶስ ይሄን ነገር ሳያስበው ቀርቶ ነው? እነሱ አላወቁም ነበረ። እሱ ግን እንዲያውቁ ወደኋላ ቀርቻለሁ እመጣለሁ ብሎ ማለት ይችል ነበረ። ወደኋላ ቀርቷል። ለምንድን ነው ግን ዝም ብሎ ወደኋላ የተመለሰው? የቤት ስራ ልስጣችሁ? የቤት ስራ ላድርገው ወይስ እዚሁ እንነጋገር? እሺ። ወደኋላ ቀርቶ ካህናቶችን ያስተማረበት ምክንያት ድንግል ማርያም ወደኋላ ከቀረች ወደ ሀገሯ ተመልሳ የምትሰራው ስራ አላት። ዮሴፍም ወደ ሀገራቸው ተመልሰው የሚሰሩት ስራ አለ። ከስራቸው እንዳይስተጓጎሉ እሱ ግን ወደኋላ መቅረት አለበት፣ የግድ ነው። ግን ደግሞ አልቀረላቸውም፣ ከስራቸውም ተስተጓጉለዋል። ከስራቸውም ተስተጓጉሎ እሱን ፍለጋ ስትመጣ የድንግል ማርያም ለልጇ ያላትን ፍቅር በመጽሐፍ ቅዱስ እንዲጻፍ ተፈልጎ ነው። ይሄን ባይሆን ኖሮ አንድም ቦታ ላይ ለልጇ የገለጸችው ፍቅር የለም ተብሎ ይባል ነበር። ምን ያህል እንደምትወደው በመጽሐፍ ቅዱስ እንዲጻፍልን ስለተፈለገ ነው። ወደኋላ ተመልሳ ልጇን እንድትፈልገው አድርጎ ከዛ በኋላ እንዲገኝ አድርጎ ደግሞ የመለሰላት መልስ አለ። ምና ዮሴፍ ይፈልጉት እንደነበረ ከዛ በኋላ ደግሞ እንደተጨነቁ ብለው ሲነግሩት ኢየሱስ ክርስቶስ የመለሰላቸው መልስ አለ። እስቲ እንየው። በመጽሐፍ ቅዱስ ውስጥ ይህ ቃል ደስ የሚል ቃል ነው። ሉቃስ 2:43 ሉቃስ 2:43 የቀድሞ 41 ነው አይደለ? ያው እዛው ነው። ዝም ብላችሁ ሰረዝ አርጋችሁ 43 ብትሉትም ችግር የለውም። እሺ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበረ። ከመንገደኞቹም ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘመድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከሶስት ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ስለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ትፈልጉኛላችሁ? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን አላቸው። እነርሱም የነገራቸው ነገር አላስተዋሉም። ከእነርሱም ጋራ ወርዶ ወደ ናዝሬት መጣ፣ ይታዘዛቸውም ነበረ። እናቱንም ይህ ነገር ሁሉ በልቧ ትጠብቀው ነበረ ይላል። ደስ አይልም? ሁሉ ነገር እንደሚሆን ታስብ ትጠብቅ ነበረ። ምኑ እስካሁን የተፈጸመው ያነበብኩላችሁ በሙሉ በልቧ ትጠብቀው ነበረ፣ እንደሚሆን ታውቅ ነበር። ቀድማ እንግዲህ ታስብ ነበረ ማለት ሁሉን ነገር ሰብአ ሰገል መጥተው እንደሚሰግዱ በልቧ ታስብ ነበር ይላል። ከላይ ስታዩት ሰብአ ሰገል መጥተው ሲሰግዱ ማርያምም ይሄንን በልቧ ትጠብቀው ነበረ ይላል። አይገርማችሁም? እዚህ ውስጥ ሌላ የራሷ በቃ እንግዲህ በሰው ሰውኛ ስነግራችሁ በዘመንኛ እዚህ ውስጥ ፊልም አለ ማለት ነው። ለድንግል ማርያም የምታውቀው የሆነ ቀድሞ የሚመጣውን ነገር ታውቃለች ማለት ነው። እዚህ ጋርም ደግሞ ይህን ሁሉ ትጠብቀው ነበረ፣ የናዝሬቱ ኢየሱስ ክርስቶስም ይታዘዛቸው ነበር ይላል። ታዛዥ ከሆነ ለምንድን ነው የጠፋባቸው ስትሉ የተናገራት ቃል ስለምን ትፈልጉኛላችሁ? በአባቴ ቤት እሆን ዘንድ አባትህና እኔ ስንፈልግህ ነበር አለች አይደለ? እዛ ቦታ ላይ ካህናቶቹ ይሰሙ ነበር አይደለ? ካህናቶቹ ሁሉ እየሰሙ ስለሆነ እኔና አባትህ ስንፈልግህ ያለችው ድንግል ማርያም ያለ አባት ወለደችው ቢባል ዮሴፍ ሽማግሌ ነው አይደለ? ሽማግሌ ነው በዛ ሰዓት ዮሴፍ እንግዲህ የዘጠና ዓመት ሽማግሌ ነው። እኔና አባትህ ስንፈልግህ ነበረ፣ ለምን እንዲህ አደረክብን? አደረክብን ማለት አሳዘንከኝ፣ ጎዳኸኝ ማለት ነው አይደለ? ለምን እንዲህ አደረክብን ስትለው እኔ ለምን ትፈልጉኛላችሁ በአባቴ ቤት ይሆን ዘንድ። አሁን የአባቴ ቤት እያለ ያለው የትኛውን ነው? ቤተ መቅደሱን፣ ቤተ ክርስቲያኑን፣ እዛ ያለበትን ቦታ ነው። እንደገና ደግሞ ካህናቶቹ ምን ብለው እንዲያስተውሉ ነው? የአባቴ ቤት ምን እያለ ነው? ጥያቄ እንዲፈጥርባቸው ነው። እዚህ ጋር ድንግል ማርያም ዮሴፍን አባትህ ስላለችው ህዝቡ ደምድሞ የዮሴፍ ልጅ ነው እንዳይል ድንግል ማርያም እንደዚያ ያለችው ያለ ባል የወለደች ሴት ትወገራለች፣ ተወግራ ትገደላለች። ባል ሳታገባ የወለደች ሴት ዮሴፍ እጮኛዋ እንዲሆን የተፈለገው አንዱ ነው። ስለ እጮኛ ስለሚለው እንመጣበታል። ለምን ታጨ ዮሴፍ የሚለው ላይ ስለዚህ እኔና አባቴ ያለችው አሁን እውነት ኢየሱስ ክርስቶስ የዮሴፍ ልጅ ነው እና ድንግል ማርያም ምን እያለች ነው ታዲያ? እውነት ባልና ባለሚስት ተገናኝተው እንጂ ልጅ የሚወለደው ያለ ባል እንደወለደችው ወንድ እንዳልነካት ታውቃለች። ለምን አባትህ አለችው? በዛ መካከል ማን ስላለ ነው? ካህናቶች አሉ አይደለ? አሳድጎታልም። ደግሞ አባት ማለት ግዴታ የወለደ ብቻ ነው አይደለም። ዮሴፍ እጅ ላይ አድጓል። ህፃን ልጅ
ከልጅነቱ ጀምሮ እስከ ጎረምሳ ጊዜ ድረስ ሲያድግ የሚያስፈልገው ነገር በሙሉ አሟልቶለታል ማለት ነው። ልክ ልጅኛ ስናድግ እንደምናድገው ሆኗል ማለት ነው። ስለዚህ አባቴ ያለችው ለዛ ነው። አሁን እሱ መልሶ ግን ክርስቶስ ምን ይያለ ነው? ወርቁንም ሰሙንም ወርቁንም እየተናገረ ነው። በአባቴ ቤት ኦን ዘንድ እንደሚገባኝ አታውቁምን? ስለምን ተፈልጉኛላችኋል? እኔ ተፈልጌ የምገኝ አይደለሁም። እንደዚህ ፈልጋችሁ የምታገኙኝ አይደለሁም። አትፈልጉኝ። እኔ የምገኘው የት ነው ማለት ነው? አሁን የት ነው የሚገኘው ክርስቶስ? ቤተ ክርስቲያን በቅዳሴ ሰዓት ስጋው ደግሞ ተፈትቶ እናገኘዋለን። ያንን ሚስጥር እየተናገረ ነው። ስለዚህ ጠፍቶ ባይገኝ ኖሮ እንደዚህ አይነቱን ቃላት እናውቀው ነበር? ያንን ነው እንግዲህ የሚያሳየው ማለት ነው። ስለዚህ ትርጉሙ ምን ማለት ነው? እስክትወልድ ድረስ አላወቃትም ማለት አንደኛ በሉ ጻፉ። አሁን እስክትወልድ ድረስ አላወቃትም ማለት ሰብአ ሰገል እስኪመጡ አንደኛ፣ ሰብአ ሰገል እስኪመጡ አላወቃትም። ሰብአ ሰገል እስኪመጡ አላወቃትም። ሁለተኛ መላእክት እስኪዘምሩ አላወቃትም። ሶስተኛ እረኞች እስኪመጡ አላወቃትም። እሺ፣ እነዚህ ናቸው። እነዚህን በሙሉ አንድ ለሶስት ያላቻቸውን ከስር ቁጥር ሰታችሁታል አይደለ? ከስር ደግሞ ኮከብ ታደረጉና በነቢዩ የተነገረላት ድንግል መሆኗን አላወቀም። በነቢዩ የተነገረላት ድንግል መሆኗን አላወቀም። ዋናው ይሄ ነው። ወርቁ ከላይ ያለው ሰሙ ነው፣ ከስር ያለው ግን ወርቁ ነው። በነቢዩ የተነገረላት መሆኗን አላወቀም ነበር። አላወቀም ነበር ማለት ነው። ይህ ሙሉ ቃል በቃ አክብቡበት ወይ አስምሩበት። በነቢዩ የተነገረላት ድንግል መሆኗን አላወቀም ነበረ ማለት ነው። ሰብአ ሰገል መጥተው እስኪሰግዱ ድረስ አላወቀም ነበረ። መጥተው ሲሰግዱ ምንድን ነው ይሄ ነገር? አሁን እናንተ ለምሳሌ እናታችሁ ፊት መጥቶ አብይ አህመድ መጥቶ ስጦታ ቢሰጥ ምንድን ነው የምትሉት? ግራን የምትጋቡት አይደለ? ሰብአ ሰገል ሲባል እኮ ዝም ብሎ አይደለም እኮ ሶስት ሰዎች እኮ አይደለም የመጡት። አንደኛው መሊኩም ጀረድ እሸትና በሊስ አስፋ፣ እነዚህ ሶስቱ ሰብአ ሰገሎች እያንዳንዳቸው ንጉሶች እኮ ናቸው። ጀረድ እሸት የሚባለው የእኛ የኢትዮጵያ ንጉስ ነው። ጀረድ እሸት ወይም ዘረደሴት የደሴያት ወይም የደሴዎች የደሴቶች ወይም ደግሞ የተራራማዎች ሀገር ንጉስ ማለት ነው። ዘረደሴት ጀረድ እሸት ኢትዮጵያዊ ንጉስ ነው። ከሶስቱ ሰብአ ሰገል አንዱ ማለት ነው። እንዲያውም ሶስቱም ከዚሁ ከምስራቅ ነው የመጡት። አንዱ የመናዊ ነው፣ አንዱ የሳባ ዘር ነው፣ አንዱ ደግሞ ኢትዮጵያዊ ነው። ሶስቱም የመጡት ከአንድ ከምስራቅ ነው። እሺ፣ ከየትም አልመጡም። እነዚህ ሰዎች መጥተው ኢየሩሳሌምን ሲከቧት፣ ድንግል ማርያም ባለችበት ሀገር ቦታ ላይ መጥተው ሲከቧት ምንድን ነው የሚባለው? አሁን የዚህ የከተማ አስተዳደር ሶስት ነገስታቶች የሶስት ሀገር ንጉሶች መጥተው ከተማዋን ሲያጥለቀልቋት በ200 በ300 ወታደር ተወረርን አይደል የሚባለው? እንደዛ ነው እኮ የሆነው። ታሪኩ እንደዛ ነው የሚለው። ሶስቱ ነገስታት መጥተው ስጦታ ሲሰጡት ምንድን ነው ያመጡለት ስጦታ? ወርቅ፣ እጣን፣ ከርቤ። ወርቁን ለመንግስቱ፣ ወርቅ አይለወጥም። እጣኑን ለክህነቱ አይደለ? ካህን አይደለ እጣኑ የሚያጥነው? ከርቤውን ደግሞ ለሞቱ። ከርቤ መራራ ነው፣ ለሞቱ ማለት ነው። እነዚህን ስጦታዎች ያመጡለት። እነዚህ ስጦታዎች ሲያመጡለት ዝም ብለው አይደለም፣ ወታደር በሙሉ ከተማዋን ከቧታል። ሄሮድስ ግራ ተጋባ። ምንድን ነው? ኧረ ከተማዋ ተከባለች ብሎ ሲነግሩት ይላል። ምንድናቸው ሲባል፣ አይ አንድ ንጉስ ተወልዷል፣ ከተወለደ 2 ዓመት ሆኖታል። እነሱ ልክ የተወለደበት ሰዓት ላይ ኮከብ አወጣች። አንዳንድ አባቶች ይህንን በሁለት አይነት መንገድ የሚተረጉሙት፣ ንጉሱ ከመወለዱ ከ2 ዓመት በፊት ኮከብ አይታየችው ይላሉ። ልክ ኢየሩሳሌም ሲገቡ ንጉሱ ተወልዷል ይላሉ። አንዳንዶቹ ደግሞ ልክ እንደተወለደ በኢትዮጵያ ወይም ደግሞ በዚህ በአፍሪካ ቀንድ አካባቢ ያሉት ነገስታቶች ኮከቡን አዩት። ከዛ በኋላ ኮከቡን ተከትለው ሄዱ፣ መጡ። ኢየሩሳሌም ሲገቡ ሄሮድስ ግራ ገባው። ምንድን ነው ሲል የተወለደ ንጉስ አለ፣ የዘላለም ንጉስ ተወልዷል፣ ዘላለማዊ ንጉስ ተወልዷል ብሎ ሲነግሩት፣ እኔም እንደሰግድለት እባካችሁን የት እንደሆነ ንገሩኝ፣ ስታገኙት ንገሩኝ ብሎ መልእክተኛ አብሮ ላከ። መልእክተኛው በጣም ቁመቱ አጭር ነበረ። ገና ኳስ ስንጫወት ምን መታት ኳስ ምን ትባላለች? ሩር ነች አይደል? ሩር ነው ስሙ፣ የሰውየው ስም ሩር የተባለችው ትርጉም ታሪክ አለው። ገና ስንጫወት የምንጫወትባት ራሱ ጨዋታው ራሱ ከዚሁ ከሄሮድስ ጋር በተገናኘ ነው። ጌታ ልክ በገና አለ እንግዲህ፣ እኛ ገናን የምናከብረው የጌታ ልደት ነው አለ። ልክ ጌታ ሲወለድ ሄሮድስ እሰግድለታለሁ ብሎ ዋሻ። አውቆ እኮ ነው ሲገኝ፣ ሊገለው ነው፣ ሊገለው ፈልጎ ነው። እሰግድለት ዘንድ እባካችሁን መጥቼ እንድሰግድለት መልእክተኛ ብሬ ላካለ። እሺ ተብሎ መልእክተኛ፣ ይሄ አጭር ቁመቱ አጭር የሆነ ሰው በጣም ትንሽ ሰው ነው
ከነሱ ጋር መብተኛ ሆኖ ሰላይ ሆኖ ተላከ። ሩር ይባላል ስሙ። ይሄ ሰው አብሮ ተላከ። ሰባ ሰገድ ሰግደው ሲጨርሱ በቃ ስጦታውን ሰጥተው ሲጨርሱ ድንግል ማርያም ሁሉ ነገር በቃ ስጦታውን ተቀብላ፣ እንግዲህ በድንግል ማርያም እቅፍ ላይ ሆኖ ነው ስጦታው የሚቀበለው። በእሷ እቅፍ ላይ ሆኖ የእሷን ስጋ ለብሶ ነው ስጦታውን የተቀበለው። ስለዚህ ያ ማለት እንግዲህ እኛ አሁን ልጇን አቅፋ በትልቁ የምናየው በዛ ነው። ድንግል ማርያምን ገዘፍ አድርገን ህፃን አድርገን የምናየው የስጦታዎች ሁሉ ስጦታ፣ ከስጦታዎች ሁሉ የምትበልጠው ስጦታ እሷ መሆኗን ለማሳየት ያክል ነው። ያን ስጦታ ከተቀበለች በኋላ ሰባ ሰገል ወደ ሀገራቸው ልክ ሊሄዱ ሲሉ ይህን ሰው እንዴት እናርገው? ሄሮድስ የላከው መልክተኛ ነው፣ ምን ይሻላል አሉ። ምን እናርገው ሲሉ አይ ጌታችንን መጥተው ከሚገልብን እና ጭካኔውን ከምናይ ይህንን ሰው ይህን አቃጣሪ ወደ እንግዲህ ሄሮድስ ለጣዖት የሚሰዋ መሆኑ ይታወቃል። ለጣዖት መስዋዕት የሚያቀርብ መሆኑ ስለሚታወቅ የአጋንንት ዘር ወይም ደግሞ ድቃይ ስለሆነ አህዛብ እንደሆነ ስለሚያውቁ ምንም ነገር እሱን በማጥፋታቸው አይቆጩም። ነገስታቶች ናቸው ደግሞ እነሱ ራሳቸው ሲመለሱ በሄሮድስ በኩል አልተመለሱም። ለምን? ሄሮድስ ካገኛቸው ህፃኑን ያለበትን ቦታ አውቆ ሄዶ ይገለዋል። በሌላ መንገድ ቀይረው ነው የሚሄድ የፈለጉት እነሱ። ስለዚህ አንገቱን ቆረጡት የዚህን ያጨውን ሰው እና ንጉሳችንን አግኝተነዋል፣ ንጉሳችንን ሊገለው ያለውን ሰው ተላላኪ አንገቱን ቆርጠነዋል እያሉ ጭንቅላቱን እንደ ገና ኳስ እየተጫወቱበት ወደ ሀገራቸው ገቡ ነው የሚባለው ታሪኩ። ይህን በዚህ እናቆየውና ሄሮድስ ህፃኑን አግኝቶት ቢሆን ኖሮ ይገለው ነበረ። የሚያገኘው መስሎት የስንዴና ልብስ እርዳታ ልስጣችሁ፣ የእህል እርዳታ ልስጣችሁ ብሎ የሁለት ዓመት ህፃናቶችን ልጆች በሙሉ ሰበሰበና 2000 ህፃናቶችን አንድ ጊዜ 14000 ይላሉ 2000 ይላሉ፣ ቁጥሩ በደንብ አልታወቀም። ብቻ በጣም ብዙ ሺህ ህፃናቶችን አንገታቸውን እንትና አስቆረጠ ማለት ነው፣ አስገደለ። ማንን ያገኘ መስሎት? ክርስቶስን ያገኘ መስሎት። ሰባ ሰገል መጥተው እስኪሰግዱለት ድረስ ለክርስቶስ ወይም ወደ ድንግል ማርያም እስኪመጡ ድረስ ዮሴፍ ምን አላላትም? ንግስት መሆኗን የተለየች መሆኗን አላወቀም ማለት ነው። አያችሁ አይደለ? ሁለተኛ ደግሞ መላእክት መጥተው እስኪዘምሩ ድረስ አላወቀም። መላእክት ዘምረዋል። እረኞች መጥተው እስኪዘምሩ ድረስ ወይም ደግሞ ከበው ሁሉ ነገር እስኪያዩ ድረስ አላወቀም ነበረ ማለት ነው ዮሴፍ። ከዛ በኋላ ግን ምን መሆኗን አወቀ? ሊነካት አልወደደም አይደል የሚለው። ከዛ በኋላ ሊነካት አልወደደም ዮሴፍ ድንግል ማርያምን፣ በቃ ሊጠጋትም ሊነካትም አልወደደም። እንዲያውም መልአኩ በህልም እየመጣ ዮሴፍን ምን ይለው ነበረ? እጮኛህን ማርያምን አላለው። ከዛ በኋላ መልአኩ ራሱ ህፃኑንና እናቱን ይዘህ ወደ ግብፅ ተሰደድ፣ ሄሮድስ ህፃኑን ሊገለው ይፈልጋልና። ማንና ማን ይዘህ ሄዳለው? ህፃኑንና ምን እናቱን፣ ሚስትህን አላለው። ስለዚህ ከዛ በኋላ ደግሞ እንደገና ከግብፅ ደግሞ ሲመለስ ምን አለው? ህፃኑንና እናቱን ይዘህ ወደ እስራኤል ወደ ኢየሩሳሌም ተመለስ፣ ህፃኑን ሊገለው የሚፈልገው ንጉስ ሞቷል አለው። ከሶስት ዓመት በኋላ እንዲህ ነው እንግዲህ። አላወቃትም የሚለው ቃል ይሄ ነው። ሌላው ጮኛ ያስፈለገበት ዮሴፍ ለምንድን ነው ጮኛ ሆኖ ያስፈለገበት ምክንያት የሚለውን እኔ ወስድ። ጮኛ ምንድን ነው? ዮሴፍ ለምን ለማርያም ታጨ ማለት ነው። ዞሮ ዞሮ እጮኛ ምንድን ነው ማለት ዮሴፍ ለምን ለማርያም ታጨ። ከስር በቅንፍ ወይም በሆነ ነገር ጻፉት፣ ዮሴፍ ለማርያም ለምን ታጨ። ሀያ ደቂቃ አለን። ከሰማይ የመጣች ኃይለ አርያማዊት ይሏታል ካቶሊካውያን። ድንግል ማርያም ምን ይሏታል? ከሰማይ የመጣች ኃይለ አርያማዊት ይሏታል። አሁን ይሄም እንደዚህ እንደሚሏትም ስለታወቀ ነው ቀድሞ እጮኛ እንዲታጭላት የተፈለገው። ምን ማለት ነው? ሰው አይደለችም ብለው ነው የሚያስቡት ካቶሊኮች። ድንግል ማርያም ሰው አምላክን ሊወልደው አይችልም፣ ልክ ሙስሊሞች እንደሚሉት። ዞሮ ዞሮ ከኦርቶዶክስ በስተቀር ኢየሱስ ክርስቶስን ሁሉም እንዳለ ፍጡር ነው የሚሉት። ከኦርቶዶክስ በስተቀር ሁሉም ሃይማኖት ክርስቶስን የሆነ ቡዲዝሞች ወይም ደግሞ እነዚህ በህንድ ውስጥ የተነሱት በሙሉ ወይም ደግሞ ፈላስፎች የሚባሉት በሙሉ የሆነ ዘመን የተነሳ ፈላስፋ ነው የሚሉት ክርስቶስን። የሆነ ዘመን ተነስቶ እንደነ ሶቅራጥስ ምናምን እንደነ ዲዮጋን ተነስቶ በቃ ያለፈ ነው። ግን እሱ ስሙ የገነነው ራሱን መስዋዕት አድርጎ ፍቅር ስለሰጠ ራሱን እንዲቸነክር ስለፈቀደና ትሁት ሆኖ ስለመጣ ነው ሌሎቹን ያሸነፋቸው እና የእግዚአብሔርን ቃል ይዞ ስለመጣ ነው እንጂ ፈላስፋ ነው የሚሉት። ወደዚህ ስንመጣ ሙስሊሞች ደግሞ ከነቢዩ መሐመድ በታች ያደርጉታል። ማንን? ክርስቶስን። ኢሳ አልመሲህ የሚሉት ክርስቶስን ነው፣ ይፈረድበታል ይላሉ። እንዲያው መጨረሻ ላይ ነግሬያቸዋለሁ፣ ከዚህ በፊት መጨረሻ ላይ የሚፈርደው
İsa el-Mesih İyesus Kristos ነው ፈራጅ በአለም ላይ ይፈርዳል ይላሉ። ፈራጅነቱን አመነዋል ግን መልሶ እንደገና ከጨረሰ በኋላ እሱ ደግሞ ይፈርድበታል ይላሉ። ያሳዝናልና ክርስቶስን በተለያየ አይነት መንገድ ስለሚተረጉሙት አምላክን ሰው ሊወልድ አይችልም ብለው ስለሚያስቡ ካቶሊኮችም እንደሚነሱ ስለአወቀ ከኦርቶዶክስ ተገንጥለው እንደሚወጡ ስለአወቀ ምን አደረገ ለማርያም እጮኛ ታጨላት ሰው እንደሆነች እንዲታወቅ ባይታጨላት ኖሮ ሰው አይደለችም ይባል ነበር። ስለዚህ ዮሴፍ የታጨው ለምንድነው ድንግል ማርያም ምን መሆኗ እንዲታወቅ ነው ሰው እንደሆነች እንዲታወቅ ነው። ሰው ናት ያሃናና የያቄም በመጽሐፍ ቅዱስ ስማቸው አልተጠቀሰም በርግጥ እናትና አባቷ እግዚአብሔር ባወቀ ለምን እንደሆነ ባይታወቅም ማለት ነው። ከመጽሐፍ ቅዱስ እጪ ባሉት መጽሐፍቶች አዋልድ መጽሐፍቶቻችን ላይ ግን ታምረ ማርያም ላይ የተለያዩ ገድሎች ላይ ተጽፏል። ድርሳነ ኦሪት ላይ ስለመቤታችን ታሪክ በደንብ ተጠቅሷል። ዘጥቅምት ላይ ይሄ አረጋዊ ዮሴፍ ሚስቱ ሞታበት ስድስት ልጆቹን ይዞ የሚያሳድግ ሰው ነው። እንጨት የሚሰራ ነው ብያቸዋለሁ አይደል? የእንጨት የጠራቢ ነው እንጨቶችን የሚሰራ ነው። ስለዚህ ካህኑ ዘካርያስ ለመቤታችን እጮኛ አድርጎ ጠባቂ አድርጎ ሰጣት። እጮኛ ማለት ጠባቂ እንድትሆን ነው። ለድንግል ማርያም ጠባቂ እንዲሆናት ነው የተሰጠችው የተሰጠው ዮሴፍ ለድንግል ማርያም የተሰጣት። ያንን ግን ሰው አያውቅም። ባሏ እንደሆነ ነው የሚያውቀው እዛ የሚኖሩት ሰዎች። የድንግል ማርያም ምኗ ነው? ባሏ ነው ብሎ ነው የሚያስቡት። ክርስቶስ 30 ዓመት እስኪሞላው ድረስ የማን ልጅ ነው ክርስቶስ የሚባለው? የዮሴፍ ልጅ ነው የሚባለው። ለምን? እንደዛ እንዲባል ስለተፈለገ ነው። እግዚአብሔር ባወቀ በስላሴ ሕልና ታስባት ኖር ነበረ። ከማንና ከማን ተወለደች? ከኢያቄምና ከሐና ተወለደች። ይህንን እኛም እናውቀዋለን። በመጽሐፍ ቅዱስ ውስጥ ያሉትም አንባቢዎችና እንዲሁም ደግሞ በወቅቱ የነበሩ ሰዎች ድንግል ማርያም ሰው መሆኗን እንዲረዱ ሐዋርያትም ጭምር ክርስቲያን የተባለ በሙሉ ድንግል ማርያም ምን መሆኗን እንዲያውቁ ሰው መሆኗን እንዲያውቁ ስለምንም ነገሯ ያልተጻፈው በመጽሐፍ ቅዱስ ስለ ድንግል ማርያም ብዙ ያልተጻፈው ከሰማይ የመጣች ንግሥት ስለሆነች ነው ብለው እንደሚነሱ ስለታወቀ ነው። ይህንንም ደግሞ ካቶሊኮች ብለውታል፣ ቀድሞ ተናግሯል። ከሰው ወገን አይደለችም ጮኛ የተሰጣት ከሰው ወገን አይደለችም እንዳይሉ ነው አንደኛው ምክንያት። ሁለተኛው ምክንያት ደግሞ ከመወገር እንድትድን ነው። ያላገባች ሴት ምን ትሆናለች ብያቸዋለሁ? ትወገራለች። ሳታገባ የወለደች ሴት ያላገባች ሳይሆን ሳታገባ ምን ያለች የወለደች ሴት ብዙ ጊዜ በእስራኤላውያን በአይሁዳውያን ዘንድ ሴተኛ አዳሪ የሚባል ህይወት አልነበረም። እና ልክ የጣሊያን ወይም ደግሞ ሮማውያን በቅኝ ግዛት ወደ እስራኤል ሲገቡ የሴተኛ አዳሪነት ህይወት ተጀመረ። ለምን? ሮማውያን ወይም ጣሊያናውያን በዝሙትና በርኩሰት በግብረ ሰዶምና በሌዝቢያንነት የታወቁ ናቸው። አሁንም ድረስ ሴክስ ፖዚሽን እያሉ ፊልሞችን በሙሉ ህዝቡን በሙሉ የበከሉት በሞባይል የምናየው ይሄ የምናየው በጣም አስቀያሚ የሆኑ ነገሮችን የሚበክሉት የቫቲካን የሮም ቫቲካኖች የሚሰሩት ልቅ የሆነ ስራ ነው። ዓለምን ያስተማሩበት። ኢትዮጵያ ውስጥም የሴተኛ አዳሪነት ህይወት የተጀመረው መቼ ነው? ጣሊያን መጥቶ ኢትዮጵያን ሲወራት ነው። እነ ውቤ በረሃ፣ ፒያሳ፣ ካሳንቺስ፣ ሀይው ለማዞሪያ ምናምን እያልን እነዚህ የምንጠራቸው ትልልቅ ቦታዎች በጥንት ጊዜ የቁጭራ ሰፈር እየተባሉ ጣሊያኖች እየመጡ ሴቶችን መጥፎ ነገር ያስለመዱበት ቦታ ነው። አረቄ እየተሸጠ ኮማሪ እየተባለ ዳንኪራ ቤት፣ ጭፈራ ቤት፣ ናይት ክለብ የተጀመረው ሁሉ ነገር የተጀመረው በመቼ ነው? በጣሊያን ጊዜ ነው። በዛን ጊዜም ደግሞ መቅደላዊት ማርያም የምትባለዋ ጣሊያን በነበረበት ሰዓት ወይም ሮም በነበረበት ሰዓት ለእነሱ ገላዋን ትሸጥ የነበረች ሴት ነበረች። ይሄ ይካሄድ በነበረበት ሰዓት ላይ ሴት ልጅ ማግባት ስለማትችል ማለት ካገባች ትወልዳለች፣ ሳታገባ ከወለደች ደግሞ ስለምትወገር የግድ ገላዋን ሸጣ ነው የምትኖረው። ስለዚህ ድንግል ማርያም ከዮሴፍ ጋር እንድትኖረው የተፈለገው ባሏ እንዲመስል፣ ግን ደግሞ የወለደችው የዮሴፍ ልጅ አይደለም፣ ከአብ የተወለደ ነው። በመንፈስ ቅዱስ በቃል ምክንያት ጸንሳን የተገኘች ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ብላ ስትል ነው የጸነሰችው። ይህንን ግን ማንም ሰው ሊረዳች እንኳን ያኔ አሁንም ራሱ ብዙዎቹ ይህን ነገር አልተቀበሉትም። አረብ ሀገራት በሙሉ በሉት በቃ ሙስሊሞች በሙሉ ድንግል ማርያም ያለ ወንድ ወለደች ሲባል ይቀበላሉ እንዴ? አይቀበሉም። እንኳን እነሱ ያው ፕሮቴስታንቶቹ እንኳ ራሳቸው ግራ ገብቷቸው ያለ ወንድ መውለዷን እያወቁ ከዛ ደግሞ እንደገና ሌላ ልጅ ደግሞ አላት ይላሉ። ያ የሚያሳየው አይደለም በሌላው ሃይማኖት በእኛ ክርስቲያንን በሚሉት እንኳን ራሱ የተዘበራረቀ ነገር አለ። እሺ፣ ሶስተኛው ምክንያት ሁለተኛው ምንድን ያልኳቸው ከመወገር እንድትድን ነው አይደለም?
ሶስተኛው ምክንያት ደግሞ እጮኛ ሆኖ የተሰጠው ዮሴፍ ባይሁድ የዘር ሐረግ የሚቆጠረው በወንድ በኩል ስለሆነ ነው። ባይሁድ የዘር ሐረግ የሚቆጠረው በወንድ በኩል ስለሆነ ነው። በዮሴፍ አማካኝነት አስጠግቶ ወንጌላዊው የድንግል ልጅ የድንግልን ዘር ሐረግ ለመናገር ስለፈለገ የዮሴፍ ልጅ ብሎ ይነግረዋል ይለዋል። የማርያም ልጅም ይለዋል። ኢየሱስ ክርስቶስም ግን የዮሴፍ ልጅ ነው እንዴ? ክርስቶስ አይደለም። የዘር ሐረግ እንዲቆጠር ስለተፈለገ ነው። ሉቃስ ወንጌል ላይ የዘር ሐረግን ሐረግ ውስጥ ዮሴፍን ከቶታል። አራተኛ እጮኛዋ እንዲሆን የተፈለገበት ምክንያት አሁን ለምሳሌ እጩ ተመራጮች ይባላል አይደለ? እጩ ተመራጭ ምን ማለት ነው? እጩ ምን ማለት ነው? የዚህ ቀበሌ እጩ ተመራጮች ሲባል ምን ማለት ነው? ተወካይ ማለት ነው አይደለ? አዎ። ስለዚህ አራተኛ በጉልበት እንዲያግዛት ነው። ድንግል ማርያም የ15 ዓመት ጻልጅ ስለሆነች በጉልበት አምላክን እንደምትወልድ ስለሚታወቅ በጉልበት እንዲያግዛት በወንድነት ማለት ነው። ዞሮ ዞሮ ወንድ ስለሆነ ሴት ልጅ ማትችለውን አሁን ሴት ልጆች ከወንድ ጋር እኩል ነን ብላችኋል። ናችሁ ግን እውነት እኩል ናችሁ? በጉልበት ማለት ነው፣ በሌላ አይደለም። በአስተሳሰብ በምናምንማ ጭራሽ እንዲያውም ትበልጡናላችሁ። መጽሐፍ ቅዱስም ይናገራል እኮ የወንድ ራስ ማን ነው ይላል። ክርስቶስ ነው አይደለ? መልካም ሚስት ለባሏ ዘውድ ናት ይላል አይደለ? መልካም ሚስት ለባሏ ዘውድ ናት ካለ ከጭንቅላት በላይ ምን ይቀመጣል ማለት ነው? ዘውድ ይቀመጣል። ስለዚህ ሴት ልጅ ቤት ውስጥ እንዲያውም ደሞዝን አምጣያች የምትቆጣጠረው እሷ ነች። አጥፊ ነው ወንድ። ለምንድን ነው ሴት ልጅ እንዳትሰብክ የተከለከለው? ይነግረኛል። እንዳትሰብክ እንዳትቀድስ የተከለከለው የሴት ዲያቆን አለ። እድሜዋ ስንት ዓመት ሲሞላ ነው ዲያቆን የምትሆነው? ይነግረኛል። 64 ዓመት ሲሞላት ዲያቆን መሆን ትችላለች። ያውም በገዳም በአባቶቻችን። እሱም ዲቁናውን የምትቀበለው ልትቀድስ ሳይሆን ዕጣን ልታቀብል፣ እንደዚህ ቅዳሴ ልታግዝ፣ ልትረዳ። እድሜዋ ስንት ዓመት ሲሞላት? 64 ዓመት ሲሞላት ሴት ልጅ ዲያቆን መሆን ትችላለች። ግን ለምንድን ነው ሴት ልጅ እሱ ሌላን ጊዜ እስቲ እናየዋለን። ምናልባት ሰፊ ነው። እሺ፣ ሴት ልጅ ለምን ቀዳሽና ካህን ወይም ሰባኪ እንዳትሆን የተከለከለበት ምክንያት አንዱን ልንገራችሁ። እያስተማረች የሴት ልማድ ቢመጣባት ምንድን ነው የምትሆነው? በቤተ ክርስቲያን ውስጥ እንኳን አይደለም ሴት ልጅ ልማድ የወር አበባ ሊመጣ ቀርቶ ውሻ ደም፣ ሌላ ደም መፍሰስ የለበትም በቤተ ክርስቲያን ግቢ ውስጥ። ከብት ሲታረድ እኮ ራሱ ራቅ አርጋችሁ ከቤተልሔም ከቤተ መቅደስ ወደዛ ጋር አርቃችሁ ነው ረዱት የሚባለው። የማን ደም ብቻ ነው መፍሰስ ያለበት በቤተ ክርስቲያን ውስጥ? የክርስቶስ ስጋና ደም ብቻ ነው። ስለዚህ ሴት ልጅ ልማዷ ሊመጣባት ይችላል እያስተማረች። ያም ባይሆን ሌላ ደግሞ ወንድ ልጅ በባህሪው ሰነፍ ነው። እንኳን አሁን ለምሳሌ ከወንድና ከሴት እርቃናቸውን ቆመው ቢታዩ የትኞቹ ናቸው በውበት ቆንጆ የሚመስሉት? ሴት ልጅ ነች በውበት ቆንጆ ስለሆነች ወንድ ልጅ ላጭ ይረከረካል ቆሞ። አሁን ሴት ልጅ ቆማ ብታስተምር አስቡት እንግዲህ፣ ቃሉን ነው የሚሰማ ወይስ ማንን ነው የሚያየው? የወንድን ስንፍና ስለሚያውቅ ነው። እውነቴ ነው፣ የምር ነው የምነግራችሁ። መጽሐፍ ቅዱስም ስለሚናገር ጥቅስ በጥቅስ አለው። ወንድ ሰነፍ ስለሆነ ነው። በባህሪው ወንድ ልጅ ምንድን ነው? ሰነፍ ነው። ስለዚህ ሴት ልጅ ወደ መድረክ ያለ ቅዱስ ጳውሎስም ተናግሯል። ሴት ልጅ በመድረክ ላይ በጉባኤ ፊት ራሷን አትግለጥ፣ ጸጉሯን ትሸፍን ያለው ያንን ባህሪ ለመግለጽ አንደኛ ቆሮንቶስ ላይ ስለ ሴት ልጅ በደንብ ተናግሯል። ያንን ተወውና በጉልበት እንዲያግዛት። ወንድ የሚያነሳውን ድንጋይ ሴት አታነሳውማ። ታነሱታላችሁ ነው? እኔ የማነሳውን ድንጋይ ታነሳላችሁ? በዛ በዛ ድንግል ማርያምን እንዲያግዛት፣ ወደ ግብፅ ስትሰደድ ጠባቂ እንዲሆናት። የታጨ ነው፣ አገልጋይዋ ነው ማለት ነው። ወንበዴም ምንም ምንም ሲኖር ከፊት እየቀደመ እየሄደ የሚያስፈልገውን ምግብ ሁሉ ነገር ከሰሎሚ ጋር ሆኖ ያግዛታል ማለት ነው። ሰሎሚ የምትባልም የማርያም እህት አለች በዛ ውስጥ። ሰሎሚ ወይም ማርያም ትባላለች። እሺ፣ ይሄ ነው እጮኛ የሚለው ጨርሰናል። ኪዳነ ምሕረት የሚለውን ስሟን ብቻ ትርጉም እንየው። ኪዳነ ምሕረት ኪዳነ ምሕረት እሺ፣ አንደኛ ኪዳን የሚለውን ነው። ኪዳን ኪዳን ማለት ቃል መገባባት ማለት ነው። ቃል መገባባት ኪዳን ማለት ቃል መገባባት። ምናልባት ይህም ፈተና ላይ ያመጣዋሉ። እሺ፣ የሚቀጥለው ፋይናል ፈተናችሁ ላይ ወይም ከሆነ የሆነ ከአስር የምፈትነው ይኖራል፣ እሱ ላይ ያመጣዋሉ። አሳይመንቱን ካልሰራችሁት ማለት ነው። አሳይመንት ሰጥቻለሁ፣ ተነጋገራችሁበት። በጓደኝነት ተቀራረቡና አራት አራት ተከፋፈሉ ብያለሁ።
በቁጥር ከሆነ ሰፈር ለሰፈር ላትተውቁ ወይም ደግሞ ቶሎ ቶሎ ላትገናኙ ትችላላችሁ። በቅርርብነት አራት አራት ሆናችሁ ሳይንስና ሃይማኖት በሚል ርዕስ ይስማማል ወይስ አይስማማል? ይስማማል ከሆነ በምን ይስማማል? ሳይንስና ሃይማኖት አይስማማም ከሆነ አይስማማም። በምን እንደማይስማማ አሳይመንት ሰጥቻለሁ። ከ30 ነው የሚያዙ። ሶስቱም ሆኑ ችግር የለውም ብቻ አራት ነው ዋና። ከዛ በላይ አትሁን። እሺ ኪዳን ማለት ቃል መገባባት ነው አላችሁ አይደል? በግዕዙ ደግሞ ተካየደ። ኪዳንም ግዕዝ ነው ግን ተካየደ ማለት ተማማለ ተዋዋለ ተማማለና ተዋዋለ። እሺ ቀጥሎ ደግሞ ምህረት የሚለውን ነው። ኪዳነ ምህረት አይደል? ምህረት የሚለውን ነው ደግሞ። ምህረት ማለት ይቅርታ፣ መመለስ፣ መታረቅ። ይቅርታ፣ መመለስ፣ መታረቅ። መመለስ የሚለውን ስትጽፉት መመለስ እንዳይሆንባችሁ መታረጉና ከላይዋ ላይ በመጭንቅላት ላይ ሰረዝ አድርጉ። መመለስ በአማርኛ ላይ ጠበቅ የሚለውን ስትጽፉት ከነዘ መመለስ ሰረዝ አድርጋችሁ መመለስ። መመለስና መመለስ ይለያያል። መመለስ እቃ መመለስ፣ መመለስ ከሆነ ግን ራሳችንን የምንመለሰው። አማርኛው ይለያያል። እሺ ኪዳነ ምህረት ማለት የቃሉ ትርጉም ይሄ ነው። ከዛ ወደ መጽሐፍ ቅዱስ ትርጉም ደግሞ እንምጣ። ወደ መጽሐፍ ቅዱስ ትርጉም መዝሙር 88:3 መዝሙር 88:3 ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ ይላል። 88:3 መዝሙር 88:3 ከመረጥኳቸው ጋራ ቃል ኪዳኔን አደረግኩኝ ይላል። አሁን የመረጣቸው አሉ። ሮሚ 8:34 ላይ ደስ የሚል ቃል አለ። ወይ መጽሐፍ ቅዱስ ይሻላል ከዚህ። ሮሚ 8:34 ላይ የተመረጡትን ይጠቅሳቸዋል። ሮሚ 8:30 ላይ አስቀድሞ ወስኗልና ይላል። የልጁን መልክ እንዲመስሉ አስቀድሞ ወስኗልና አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው። አስቀድሞ ምን ያላቸውን? የወሰናቸውን እነዚህን ደግሞ ጠራቸው። እነዚህን ደግሞ አጸደቃቸው። የጠራቸውን ደግሞ አጸደቃቸው ይላል። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። አራት ነገር ነው። መጀመሪያ አስቀድሞ የወሰናቸው አሉ፣ ከዛ የጠራቸው አሉ፣ ከዛ በኋላ ያጸደቃቸው አሉ፣ ከዛ ያከበራቸው። ከነዚህ ውስጥ ድንግል ማርያም የለችበት? ስለ ቅዱሳን ከሆነ የተነገረው ድንግል ማርያም ከቅዱሳን በታች ናት? በላይ ነች አይደል? ስለዚህ ቃሉ ስለ እሷ ነው። ገና ሲጀምር ራሱ አስቀድሞ የወሰናቸውን ይላል። ከማን ሊወለድ ነው የወሰነው? መጀመሪያ ከድንግል ማርያም ሊወለድ ወስኗል። በስላሴ ሕሊና ታስባ ትኖር ነበር የሚሉት አባቶች ይህን ነው። ቀድማ ተወስናለች። ከዛ ያችን የወሰናትን ደግሞ እንዲህ ጠራቸው ይላል። በገብርኤል አማካኝነት ብስራቱ መጣላት ማለት ነው። ከዛ በኋላ ደግሞ የጠራቸው እነዚህን ደግሞ አጸደቃቸው ይላል። አሁን ድንግል ማርያምን ሲያጸድቃት ደግሞ ምንድን ነው ያደረጋት? እናት እንድትሆን ሲሾማት በመስቀል ላይ እነሆ ልጅሽ እነኋት እናትህ ብሎ አጸደቃት። ድንግል ማርያምን አጸደቃት ሲል አንድ ነገር ጸደቀ ሲባል ማለት ነው ከማይታየው ከአፈር ውስጥ ወጥቶ ምን ሆነ? ታየ ማለት ነው አይደል? ጸደቀ ሲባል አንድ ነገር ጽድቅ ማለት እውነት ማለት ነው። እውነት ስንዴ ወርወራችሁት ወይም በቆሎ ወርወራችሁት ይበቅላል ብሎ መጠበቅ ተአምር ነው አይደል? እውነት እኛ ማብቀል እንችላለን? ማንች አብቅላ የምትሰጠን? ምድር ነች አይደል? ምድር ገፍታ አፈሩን ፈንቅላ ያቺ ስንዴ ወይም ያቺ በቆሎ ወጥታ አገዳ ሆና አንዲት በቆሎ ተወርወራ 1500 ፍሬ ትሰጣለች። በሳይንስ ተጠንቷል። አንድ በቆሎ ተወርሮ ተፈልፍሎ ሲቆጠር 1500 እና 1000 ከዛ በላይ ነው የሆነው። አንድ በቆሎ ተወርሮ አስቡት እንግዲህ አገዳው ላይ የተገኘው። የዚህን ያክል መብዛት ከቻሉ ማለት ነው ከጸደቀች ካለመታየት ወደ መታየት ከመጣች መጀመሪያ አፈር ውስጥ ገብታ እስክትበቅል ጠበቅን ማለት የለችም ማለት አትታይም ማለት ነው። ትታያለች ማለት ነው አይደል? ስለዚህ ማርያምም ሳትመጣ በፊት እንደምትመጣ ምን ትባላለች? ትታወቃለች ማለት ነው። ከዛ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። ድንግል ማርያም እንዴት አድርጎን ያከበራት?
በምንድን ያከ ንግስቲቱ በቀኝ ትቆማለች አይደል ያለው? ይወርቅ ልብስ ተጎናጽፋ በብርሃን ተከባ በቀኝ ትቆማለች ሲል አከብራት ማለት ነው። እዚህ ጋር ስትመጡ ደግሞ አሁን ከመረጥኳቸው ጋር አኪዳኒን አደረኩኝ የመረጣቸውን ሲል ነበር አይደል? ስለዚህ ከድንግል ማርያም ጋር ምን አድርጓል ማለት ነው? እስቲ ድምጽ ስጡኝ። አዎ ወቃችሁ እንዴ? ዝም አትበሉ። እውነት ከበደኝ። ዝም ስትሉ ይከብዳል። አውሩ እሺ፣ ተሳተፉ። ሙስሊሞች እንኳን መንገድ ላይ ጨርቅ አንጥፈው ሲሰግዱ ምን ሲሉ አይፈሩ። መናፍቅ እንደፈለገ ሲጮህ፣ በእርግጥ እኛ እነሱ ስለ ጮሁ እንጩህ ማለት ሳይሆን ቃሉን እናሸራሸው እንትን እንበል እንሳተፍበት። እሺ፣ አትፍሩት፣ ቃላቱን ተናገሩ። እሺ፣ ኢሳያስ 56 ላይ ደግሞ ይሄ ሁልጊዜ እስካሁን ደስ ጠቅስለ በቃላችሁ ያዙት ያልኩት ምዕራፍ ነው። ኢሳያስ 56 ከአንድ እስከ ስድስት ላይ እንዲህ ይላል፣ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል ይላል፣ በቤቴና በቅጥሬ ውስጥም ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ስም የሚለው ሁለት ጊዜ ነው የተጠቀሰው። መጀመሪያ መታሰቢያ ስም እሰጣቸዋለሁ፣ የሚበልጥ ከወንድና ከሴቶች መታሰቢያ የሚበልጥ ስም። የወንድና የሴት መታሰቢያ ምንድን ነው? ከወንድና ከሴት ይልቅ የሚበልጥ መታሰቢያ ምን ማለት ነው? ቀለበት ነው አይደል? የጋብቻ ቀለበት አለ። ቃል ኪዳን ነው ምንለው? ይሄ የቃል ኪዳን ቀለበት እንለዋለን። ከዛ የሚበልጥ ሌላ ቃል ኪዳን ማለት ነው። የወንድና ሴት ቃል ኪዳን ማለት ይሄ ነው። ከጋብቻ የሚበልጥ ሌላ ጋብቻ። የምን ጋብቻ? ክርስቶስ እናንተን ለቤተ ክርስቲያን አጭቷችኋል። አንዲትን ድንግል ክርስቶስ ለራሱ እንዳጫት ለቤተ ክርስቲያን፣ እኔ ደግሞ ለእናንተ ለክርስቶስ ምን ብያችኋለሁ ይላል? አጭቻችኋለሁ ይላል። አሁን እኛ እንግዲህ ቤተክርስቲያንን አገባናት ማለት ወይም በፍቅር ወደ ቤተክርስቲያን ሄድን ማለት ሌላ ትርጉም ይሰጣል ማለት አይደለም። አጭቻችኋለሁ ሲል ምን ማለቱ ነው? ሾሚያችሁ ወደ ቤተክርስቲያን እንድትመጡ ማዕረግ እንድትይዙ ካህን ዲያቆን እንድትሆኑ እናንተ ለቤተክርስቲያን ትገባላችሁ እያለ ነው። እንግዲህ አሁን መታሰቢያ ስም እሰጣችኋለሁ ሲል ምን ማለት ነው? የማይጠፋ ስም ነው። የማይጠፋ ስም ይሰጣችኋል። አሁን ሞተዋል እነ አብርሃም እነ ይስሐቅ ሁሉም ሞተዋል እኮ አይደል እንዴ? አቡነ ተክለ ሃይማኖት ሁሉም ሞተዋል። እሺ እንበል ተወች። ከመጽሐፍ ቅዱስ ውጭ የሆኑትን አባቶች አላነሳም። መጽሐፍ ቅዱስ ውጭ ያሉት ሐዋርያት አልሞቱ? ተሰይፈው ለዚያው የሞቱት ግን ለስማቸው መታሰቢያ ይሰጣል ሲል፣ እስቲ አሁን በምንድን ነው መታሰቢያቸው ያለው? የትኛው ግድግዳ ላይ? የመንግስት መስሪያ ቤት ውስጥ ነው ያለው? የት ነው ያለው? ይኸው ታቦት ተቀርጾላቸው መታሰቢያ ተሰጥቷቸዋል። በቤተ ክርስቲያን ውስጥ በሐዋርያት ስም መታሰቢያ ይሰጣቸዋል ማለት ነው። ይሄ የማን ቤተ ክርስቲያን ነው እንላለን? የቅዱስ ሚካኤል ምን ቤተ ክርስቲያን? አሁን ቅዱስ ሚካኤልን ቤተ ክርስቲያን እያልነው አይደለም። የቅዱስ ሚካኤል ቤት ሆኖ ግን መታሰቢያነቱ የሱ ሆኖ ግን ቤቱ የማን ነው? ቤተ ክርስቲያን፣ የክርስቲያኖች ቤት ሆኖ በክርስቶስ ማን ተብለናል? ክርስቲያን ተብለናል። ስለዚህ በቤት ውስጥ ስጋው ደግሞ የሚፈተተው የሱ ሆኖ ሳለ፣ ሁሉ ነገር የሱ ሆኖ ሳለ ግን ለማን ሰጠ ማለት ነው? ለሰው ልጆች ሰጠ። የስሙን መጠሪያ ይኸውላችሁ፣ ስም እሰጣቸዋለሁ ነው የሚለው። ከዛ የማይጠፋ የዘላለም ስም እሰጣቸዋለሁ፣ መታሰቢያ የሚሆን በቤቴ። የራሱን ስም ማንገስ ሲችል የቅዱሳንን ስም ያነገሰው። ስለዚህ መታሰቢያ እንዲሆን ማለት ነው። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኝም ነገር ስለሚመርጡ። አሁን ትመርጣላችሁ እናንተ? እግዚአብሔር ደስ የሚያሰኘው ነገር ትመርጣላችሁ? እስቲ እግዚአብሔር ደስ አያሰኘውም፣ ግን ምን ላድርግ ብላችሁ ያደረጋችሁትን ነገር አስታውሱት። አትንገሩ ይለኝ፣ እኔ ካህን አይደለሁም። እዛው አስቡት፣ እግዚአብሔር ይህን ነገር አይወደውም ነበረ፣ ግን ምን ላድርግ በቃ አደረግኩት ብላችሁ የምታስቡት እሱን ያ ስታደረጉት፣ እግዚአብሔር ደስ የማያሰኘውን ነገር ስታደረጉት፣ ከቅዱሳን ጋር እኛ እንመደባለን አንመደብ? ስለዚህ ቅዱሳን ከኛ የሚለዩት አንዱ ትልቁ ነገር እግዚአብሔር ደስ የሚያሰኘውን ብቻ እየመረጡ ይሰሩ ነበረ። ስለዚህ ለእነሱ ሰንበቴን ለሚያከብሩ ነው የሚለው። ይሄ ነው እንግዲህ። ስለዚህ ኪዳነ ምሕረት ሲል ለድንግል ማርያምም ኪዳን እንደተሰጣት ቃል ኪዳን እንደተሰጣት ማሳያ ነው። ዘጸአት 20 ቁጥር 2 የመጨረሻ ጥቅስ ነው። ቁጥሩን ብቻ ጻፉት በቃ። ዘጸአት 20 ቁጥር 2 በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችንም ኃጢአት በልጅ ልጆች ላይ አመጣለሁ ይላል። ማን ለሚሉኝ? ለሚጠሉኝ። እቺን ቃል በደንብ ስሟት፣ አንዴ ቀና በሉ። ለሚጠሉኝ ማን በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ አመጣለሁ ይላል። አሁን እናትና አባቶቻችን ባጠፉት እኛ ልንቀጣ ነው፣ እግዚአብሔርን የምንጠላው ከሆነ። የሚወዱኝን ይላል ደግሞ፣ ለሚወዱኝ ትእዛዜን ለሚጠብቁ ግን እስከ ሺህ ትውልድ ድረስ ምሕረትን
የማደርግ እኔ እግዚአብሔር አምላክ ነኝ ይላል። እግዚአብሔርን ስንወደው እስከ ሺህ ትውልድ ድረስ ምን ይላል? ይምራል። የሚጠሉትን ግን እስከ አራት ትውልድ ድረስ። አያችሁ ምህረቱ ምን ያህል በዚህ ሰፊ እንደሆነ። ቃል ኪዳን ማለት ይሄ ነው። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። የእመቤታችንን ነገር ጨርሰናል። ነገረ ቅዱሳን ነገ እንቀጥላለን። ይቆያል።